ጤና ይስጥልኝ የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች በዛሬው ዝግጅታችን የፕሪቶሪያው ስምምነት ከተፈረመ ድፍን አንድ ወር መሙላቱን ተከትሎ የስምምነቱን ተስፋና ስጋት በተመለከተ ያዘጋጀነውን ትንታኔ ወደ እናንተ የምናደርስ ይሆናል። አብራችሁን ሆናችሁ ዝግጅታችን እንድትከታተሉ እየጋበዝን መልካም ቆይታ እንዲሆንላችሁ ተመኘን። የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በትግራይ ለሁለት ዓመታት የዘለቀውን ጦርነት ለማስቆም በፌደራል መንግስትና በህወሓት መሪዎች መካከል የተደረሰውን የፕሪቶሪያውን የሰላም ስምምነት ይፋ ካደረጉ ትናንት ህዳር 23 2015 ዓ.ም አንድ ወር ደፍኗል። የፕሪቶሪያው ስምምነት በተስፋና በበርካታ ተግዳሮቶች ተወጥሮ 30 ቀናትን ተጉዟል። ስምምነቱን ተከትሎ ለጊዜውም ቢሆን የተኩስ አቁም መደረጉ ጦርነቱ ከዚህ በላይ ማስቀጠል ለማይችሉ ሁለቱም ኃይሎችና በከፋ ችግር ውስጥ ለነበሩ አሁንም ለሚገኙ ዜጎች እፎይታን የፈጠረ ቢሆንም በአንጻሩ ግን በሁለቱም ወገኖች ያለው የመተማመን ችግርና በስምምነቱ መሰረት የውጭ ኃይሎች የተባሉት የአማራና የኤርትራ ኃይሎች በትግራይ ህዝብ ላይ የሚፈጽሙት ግፍ እንዲሁም አንዳንድ የሰነዱ አንቀጾች በትግራይ ህዝብ ዘንድ ተቀባይነት ማጣታቸው ከስምምነቱ ተግዳሮቶች መካከል ተጠቃሽ ናቸው። በተለይ ከስምምነቱ ጋር በተያያዘ በሁለቱ መንግስታት ባለስልጣናት በኩል ስምምነቱ ሊያፈርሱ የሚችሉ የጥላቻ ንግግሮችና ፕሮፓጋንዳዎችን ጨምሮ ለህዝቡ ግልጽነት ተብሎ የሚሰጡ የተምታቱና የሚያደናግሩ ማብራሪያዎች የስምምነቱን ህግና ደንብ የጣሱ ስለመሆናቸው ይነገራል። በትግራይ በኩል ስምምነቱ ከተፈረመበት ቀን ጀምሮ ህዝቡ የሰላም ስምምነቱን ቢፈልገውም ከህዝቡ የትግል ዓላማና ዘላቂ ጥቅም አንጻር የስምምነቱን አንዳንድ አንቀጾች መሻሻል አለባቸው በማለት ተቃውሞ እያሰማ በሚገኝበት ነው የስምምነቱ አፈጻጸም እየቀጠለ ያለው። የክልሉ ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል ከሃይማኖት አባቶች ጋር በነበራቸው ውይይት የክልሉ መንግስት ስምምነቱን ተከትሎ በአስቸኳይ ለህዝቡ ማብራሪያ ባለመስጠቱና ህዝቡ እየተደናገረና አንዳንድ የስምምነት ሰነዱ አንቀጾችን እየተቃወመ እንደሚገኝ ገልጸዋል። ፕሬዝዳንቱ ምድንጋራት ክሳሕዞን የለና ይባል ታይና ኮይና ናብ ኢዝእቶ ናብ ኤና ንኸጅልና ላታ ሰላምና ደልያሰብ ድንገት ዝመጸ ተቀየር ነገር እቲ ዝርዝር ኣብ ስምምነት ዝተቀመጠውን ዘተሓሳስቦ ዋናብ ሽግር ግደኸቱና እዩ ንሰላም ኢልናስ ናብ ካልእ ግድግና ኣቲና ዝብል ስኽፍታታት ክሳብ ሕዝውን የተወገዱ ስኽፍታታት ሕልፍ ኢሉውን ተቃውሞታቱን አጋጢሞ እዩ። እንዲህ አይነት ውዝግቦችና ማደናገሪያዎች የጀመሩት ስምምነቱ ከተፈረመበት ማግስት ጥቅምት 24 2015 ዓ.ም ነው። በዚሁ ቀን በአርባ ምንጭ ከተማ የሥራ ጉብኝት ሲያደርጉ የነበሩት ጠቅላይ ሚኒስትር አብይ አህመድ የፕሪቶሪያውን የሰላም ስምምነት አስመልክተው ሲናገሩ መንግስታቸው ከህወሓት ጋር በነበረው የሰላም ድርድር ኢትዮጵያ ያቀረበችው ሐሳብ 100% ተቀባይነትን አግኝቷል ብለው ተናግረው ነበር። ይህ የጠቅላይ ሚኒስትሩ ንግግር ድርድሩ ዓለም አቀፍ የድርድር ሂደትን የጣሰና በተለይ የፌደራል መንግስቱ በበላይነት ድል ያስመዘገበበት ድርድር ስለመሆኑ ማሳያ ነው ሲሉ የዘርፍ ተንታኞች በመግለጽ ትችታቸውን ይሰነዝራሉ። ደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ 100% ያቀረበችው ሐሳብ ተቀባይነት አግኝቷል። ታዲያ የጋሞ ጀግኖች ጀግንነት ማለት ማሸነፍ ብቻ አይደለም። ጀግንነት ማለት ከድል በኋላ ደግነት ማለት ነው። ከድል በኋላ ይቅር ማለት ነው። ለ10 ቀናት የተካሄደውን የፕሪቶሪያውን ስምምነት ተከትሎ ጥቅምት 28 2015 ዓ.ም የኢትዮጵያ መንግስትና የህወሓት ከፍተኛ ጦር አመራሮች በኬንያ መዲና ናይሮቢ ተገናኙ። የጦር አመራሮቹ የተገናኙት በፕሪቶሪያ የተደረሰውን የሰላም ስምምነት የማስፈጸም አንዱ አካል በሆነው የትጥቅ ማስፈታት ሂደት ላይና የሰብአዊ እርዳታ ያለ ገደብ ወደ ትግራይ በሚገባበት ተወያይተው ውሳኔ ያሳለፉ። የአሜሪካ መንግስትም የናይሮቢም ይሁን የፕሪቶሪያው ስምምነትን በአዎንታ እንደሚቀበለው ገልጾ ያልተገደበ የሰብአዊ እርዳታ እንዲገባና የውጭ ኃይሎች ከትግራይ እንዲወጡ ቢያሳስብም ከስምምነቱ አንድ ወር በኋላ ምንም ለውጥ የለም። We again commend the parties for reaching an agreement and applaud the African Union and the governments of Kenya and South Africa for helping to drive this process. The parties are in Nairobi in keeping with the provision that the Ethiopian National Defense Fund and the Tigrayan Defense Force would meet within 5 days to work out the implementation. Also, as provided by the agreement, a hotline has been established between the two senior-most commanders.
These concrete implementation steps reflect a commitment by both parties to quote-unquote silence the guns, but more work remains. We understand the agenda for the Nairobi talks will also include the urgent need to expedite humanitarian assistance and restoration of services for Tigray and adjoining affected regions of Afar and Amhara in accordance with the cessation of hostilities agreement. በናይሮቢ ስምምነት መሰረታዊ አገልግሎቶች በትግራይ ባስቸኳይ እንዲጀምሩና የሰብአዊ እርዳታ ያለ ገደብ እንዲገባ ያስቀምጣል። ስምምነቱን ተከትሎ የእርዳታ ጭኖቶች ወደ ጦርነት ቀጠና ለማስገባት ፍቃድ እየተጠባበቁ የነበሩ የእርዳታ ድርጅቶች የተወሰኑ ፍቃድ ቢያገኙም አብዛኞቹ ግን እስካሁን አልተፈቀደላቸውም። ስምምነቱ ተፈርሞ አንድ ወር ከሞላ በኋላ የዓለም ጤና ድርጅት በሰጠው መግለጫ የሰብአዊ እርዳታ ያለ ገደብ ወደ ትግራይ ማስገባት እንዳልተቻለና አሁንም እንቅፋቶች እንዳሉ ገልጿል። Unfettered access is what we expect because the need is massive. And the second part is the services, banking services, because 6 million people still are not having access to their bank accounts and starving as a result. And the third part is the ongoing massacre by Eritrean forces in the areas they occupied. And massacring civilians, reports coming every day, and that could undermine the peace process. ከዚሁ ወደ ትግራይ መግባት ከነበረበት የሰብአዊ እርዳታ ጋር ተያይዞ የተኩስ አቁም ስምምነት ቢፈረምም ወደ ትግራይ የሚገባው እርዳታ በጣም ዝቅተኛና ከሚጠበቀው በታች ነው ሲሉ የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ጅሪች የገለጹትም በዚህ ሳምንት ነው። ቃል አቀባዩ ለጋዜጠኞች በሰጡት መግለጫ በሰሜን ኢትዮጵያ በአጠቃላይ ወደ 13 ሚሊዮን የሚጠጉ ሰዎች 5 ሚሊዮን የሚሆኑት በትግራይ ሰብአዊ እርዳታን በመጠባበቅ ላይ That despite the signing of the cessation of hostilities agreement, we have a dramatic humanitarian situation needs in areas impacted by the conflict in northern Ethiopia. This includes more than 13 million people who are food insecure, including more than 5 million in the Tigray region. As access is gradually improving, we, along with our partners, are urgently working to provide as much support as possible to people in need wherever they are. Well, the Ethiopian government has insisted that they've opened a humanitarian corridor and aid is being allowed to go to Tigray, and the UN agencies are saying that's not what's happening on the ground. They still don't have the kind of humanitarian corridor that they need to really save lives. Once again, famine is coming back to this country. A famine that defined this country in the 1980s is becoming its reality now. Many people are still facing famine. Millions are looking for some kind of support that the UN has been saying they don't even have the resources to help them, but they really want to try go in and save lives. የተባበሩት መንግስታት ድርጅትም ሆነ የዓለም ጤና ድርጅት ስምምነቱን ተከትሎ ወደ ትግራይ የሚገባ የሰብአዊ እርዳታ ከሚጠበቀው በታች መሆኑንና አሁንም ያለ ገደብ ለማስገባት እየተቸገረ ነው በሚሉበት ወቅት የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የሰብአዊ እርዳታ ያለምንም ገደብ ወደ ትግራይ እየገባ መሆኑን መግለጻቸው እያነጋገረ ይገኛል ብቻ ሳይሆን ኃላፊነት የጎደለው ስለመሆኑም ይገለጻል። ዘንቀፍ ነገር ግን ህዚ ይውልን ከባሊካሊ ተናይ ሰው ሐገዝ ከከምድላውካይ አመንጎ ዝነበረ ማዓት መቆጣጠር ጣቢያታቱን አስተኻይሎም ክልተ ቦታ ያህሉ አይንተ ኃይልን በመሰረት ዳርጋ ክልተ ቦታ አይዘለው ተወሳኺ ሓደ ክልተ ኣሎ ግን ብዙሕ ጣሽም ይውልን ነቲ ምንቅስቃስ ናይ መኻይን ዘጸግም ኩነታ ህዚ የለን ስለዚ ሰው ሐገዝ በኩል ገጽ ሰው ሐገዝ ማለት ዓፋር ዝመጽ ጥራሕ ይኮንና ሰው ሐገዝ ነው ዘለና በማይጸሩ ዘአትውን በኦቦ ዘአትውን ናብ ህዝብ ትግራይ ናፍት ከባቢ ክበጽሕ ዝኽእል ነገር ይበጽሕ ይዘሎ ጀሚሩሎ ኢና ንብዘልና ትዝበዝሕ በመቐለ ዘአትዩ ኣብ ትሕቴና ይዘሎ ህዝቢ ጀሚሩሎ ናብ ወረዳታት መልአኹን ተጀሚሩሎ ሌላኛው በፕሪቶሪያው ስምምነት ሰነድ ላይ የተቀመጠና በአስቸኳይ ወደ ተግባር በመቀየር ያለበት ጉዳይ የዜጎች ደህንነትን ማስጠበቅ የሚል ነው። ይህ የስምምነት አንቀጽ የውጭ ኃይሎች በተባሉት የአማራና የኤርትራ ኃይሎች በተቆጣጠሩት የትግራይ አካባቢ በህዝቡ ላይ በሚያደርሱት ግፍና በደል ምክንያት ተጥስዋል። ስምምነቱ ከተፈረመ 30 ቀናት ቢሞላውም ይህን ሊያስቆም የሚገባው የኢትዮጵያ መንግስት ግን አሁንም የውጭ ኃይሎች የተባሉት ጋር ከመተባበሩ ውጭ ምንም ጠብ የሚል ነገር አለማድረጉም የአብይ መንግስት አሁንም የሰላም ስምምነቱ ላይ ያለው ቁርጠኝነትን አጠያያቂ አድርጎታል። ተስምምነቱ ይጣሐስለይ ምክንያቱም ተስምምነቱ ናይ ሲቪላት መሰል ናይ ምሕላው
ስለዘሎ መንግስቲ ኤርትራ ሰራዊት ኤርትራ ደረን ሊጠጠው ከብል ዘኽእል ስራሕቲ ክስራሓሉ ደስ ባሉበት አካባቢ ያለው ህዝብ ተሰባጥሮ ስላሉ ኢትዮጵያ መከላከያም ያለበት ስለሆነ እዛ አካባቢ ግፍ እየደረሰበት ያለ ህዝብ መከላከያው ሰራዊት የኢትዮጵያ መከላከያ ሰራዊት ላይ እንዲከላከልለት መጠየቅ ተጽዕኖ ማድረግ ያለበት ይመስለኛል። ኢትዮጵያ መከላከያም አንደኛው ግዳጅም ይመስለኛል። ይሄ እስኪሆን ድረስ እንደፈለገው ይሁን ህዝቡ ማለት ያለበት አይመስለኝም። ጸገም ግን ኤርትራ ይፈጥረለይ ብግልጽውን ነገርና ያሚን አንቱን መጽሉኻት ሰብና ይጭፍጨፍ ይዘለው ንብረት ይቃጸል ይዘለው ይወሰድ ይዘለው ይወረድ ይዘለው ያኒ ይዘለው ሀብት እንሳናውን ኮሙ ሀብት እንሳናውን ከምሰብ ይቀተላ ይሕረዳ ዝወሰዳ እውን ይወስድወነሉ ሰቡን ያው ዝወስደ ይወስደለይ እኽሊ ኮሙ ዝወሰድ ይወሰደሉ ዝቃጸል ይቃጸለሉ ዝባላሽ ይባላሽወል ኣብ ልዕሊ መሬት ዘሎ ዝኾነ ነገር ከጥፍ ዝወፈር ኃይሊ በስምምነቱ የውጭ ኃይሎች የተባሉት የአማራና ኤርትራ የጄኖሳይድ ኃይሎች ከተፈረመው የሰላም ስምምነት ማግስትም ቢሆን የዜጎች መሰወር፣ ግድያና ጭፍጨፋ እንዲሁም የንብረት ዘረፋን አጠናክረው መቀጠላቸውና በርካታ አሰቃቂ ግፎች በትግራይ ህዝብ ላይ እየፈጸሙ መሆናቸው ተከትሎ ምዕራባውያን ሀገራት የሆኑ የትግራይ መንግስት የውጭ ኃይሎቹ ከትግራይ እንዲወጡ ቢያሳስቡም እነዚህ ኃይሎች እንዲወጡ ማድረግ ያለበት የኢትዮጵያ መንግስት ግን ያደረገው ወይም የተናገረው ነገር የለም። want to focus on Eritrea. Our embassy in Asmara has verified that Eritrean forces have been in northern Ethiopia, that they've blocked humanitarian assistance, that they've committed human rights abuses, including rape and the killing of children. There is no legitimate reason for Eritrean troops to be in any part of Ethiopia. I'm, of course, hopeful that they'll withdraw their troops, but they're not a party to the agreements that the Assistant Secretary has cited. The issue of foreign troops, and no country should accept the presence of foreign country on its land. And that, in fact, at our meeting in Pretoria and the agreement we reached in Pretoria, at our meeting in Nairobi with the military leaders, these issues came up for discussion and for way out to deal with them. Unfettered access is what we expect because the need is massive. And the second part is the services, banking services, because 6 million people still are not having access to their bank accounts and starving as a result. And the third part is the ongoing massacre by Eritrean forces in the areas they occupied. And massacring civilians, reports coming every day, and that could undermine the peace process. Both the Eritrean army and the Amhara forces should have been out of Tigray, out of Ethiopia by now. Not only they are there in Tigray, but they are also continue their heinous crimes against the population. People under their control are being killed, properties are being looted, there is massive kidnapping of young people whose whereabouts is not yet known, and also humanitarian deliveries, whatever a small amount is getting to Tigray, cannot reach those people that are under the control of the ADF.
የኤርትራ ሰራዊት በተቆጣጠራቸው የትግራይ አካባቢዎች እየፈጸመው ስላለው አሰቃቂ ግፍና በደል የተባበሩት መንግስታት መናገር አለመፈለጉም የውጭ ኃይሎች የተባሉት እንዲወጣ ግፊት አለማድረጉ በአጠቃላይ በስምምነቱም የኤርትራ ስም እንዲነሳ ያልተፈለገበት ጉዳይ ሚስጥር ሆኖ ቀጥሏል። በተለይ በዚህ ሳምንት የተመድ ቃል አቀባይ በሰጠው መግለጫ የኤርትራ ሰራዊት በትግራይ ግፍ እያደረሰ እንደሆነ አላቅም ማለቱ አነጋጋሪ ሆኗል። On Ethiopia, do you have any reports of fighting continuing in Tigray? No, I mean, and Eritrea. We do not. I mean, I do not hear. So I do not. And on Syria, is Turkey? የሰላም ስምምነቱ ጥቅምት 23 በተፈረመ በ30 ቀናት ውስጥ የትግራይ ሰራዊት ትጥቅ እንደሚፈታ የሚገልጽ ሲሆን የኢትዮጵያ መከላከያ ሰራዊት በትግራይ ውስጥ ያሉትን ሁሉንም የፌደራል ተቋማትና ዋና መሰረተ ልማቶች ሙሉ በሙሉ እንዲቆጣጠር ያስቀምጣል። ይሁን እንጂ የትግራይ ባለስልጣናት የኢትዮጵያ መንግስት በስምምነቱ የውጭ ኃይል የተባሉት የኤርትራና የአማራ ኃይሎች ከትግራይ እስካልወጡ ድረስ ትጥቅ ማስፈታት ሊጀምር አይችልም ማለታቸው ይታወሳል። የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደም ሰሞኑን ለጋዜጠኞች በሰጡት መግለጫ የኤርትራና የአማራ ኃይሎች በትግራይ ውስጥ ያሉ ስለ ትጥቅ ማስፈታት ጉዳይ ማሰብ ከባድ እንደሆነ ገልጸው ነበር። በተለይ ከስምምነቱ አፈጻጸም ጋር ተያይዞ እያንዳንዱ በሁለቱም ወገኖች የሚፈጸም የስምምነት እንቅስቃሴ የሚቆጣጠሩና የሚታዘቡ አካላት ሳይገኙ የሚፈጸም ነገር የለም። ነገር ግን የትግራይ መንግስት በራሱ ተነሳሽነት የትግራይ ሰራዊት በስሩ ከነበሩ የውጊያ ግንባሮች ለቆ እንዲወጣና ወደ ካምፕ እንዲገባ ማድረግ መጀመሩ በህዝብ ዘንድ ለተቃውሞና ለትችት ዘንድ ዳርጎታል። ተዓዛቢ የለይ زي ተዓዛቢ ሳይኮን እንስራዕ ግን احنا ተዓዛቢ አይነ ከተጸበና ክንሰርሖ ንኽእል ንስራሕ ይናል ምትእማን ኩለሎ ብእተን احناስ ንትዕ ስምምነት ክንፍርም ጥራንት ይኮነስ ክንፍጽም ድሉናትና ናይ ምርጋ እሳ እና ተገብረትያ ዘላ የትግራይ ሰራዊትን ትጥቅ ማስፈታት ውይይት ከህዳር 21 2015 ዓ.ም ጀምሮ በትግራይ ሽረ ከተማ እየተካሄደ መሆኑን የኢትዮጵያ መንግስት ሐሙስ አስታውቋል። አሶሺየትድ ፕሬስ ይዞት የወጣው ዘገባ እንደሚያመላክተው ከሆነ በኢትዮጵያና ትግራይ የተውጣጣ ጥምር ኮሚቴ ባለፈው ወር የተፈረመውን የሰላም ስምምነት አካል የሆነው ትጥቅ ማስፈታት እቅድ በተመለከተ በሽረ ከተማ እየተወያየ ይገኛል። ጦርነቱ ከተጀመረ ወዲህ ሁለቱም ወገኖች በኢትዮጵያ ውስጥ በይፋ ሲነጋገሩ ይሄኛው የመጀመሪያ ሲሆን የትግራይ ሰራዊት ትጥቅ ከመፍታቱ በፊት በስምምነቱም የውጭ ኃይሎች የተባሉት የኤርትራና የአማራ ኃይሎች መውጣት እንዳለባቸው የቀድሞ የአሜሪካ አምባሳደር በኢትዮጵያ አምባሳደር ዴቪድ ሸን ገልጸዋል። አምባሳደሩ ይህን ይበሉ እንጂ በትግራይ የሚገኙ የውጭ ኃይሎች አሁንም በትግራይ ያሉ ታዛቢዎች በትግራይ ገብተው የሚደረገውን እንቅስቃሴ መቆጣጠር ሳይጀምሩ የትግራይ ሰራዊት በስሩ ከነበሩ የውጊያ ግንባሮች መውጣት መጀመሩ እያነጋገረ ይገኛል። የኢትዮጵያ ባለስልጣናት እስካሁን የውጭ ኃይል የተባሉት የኤርትራና የአማራ ኃይሎችን የትግራይን ለቀው ስለሚወጡበት ቀን የተናገሩት ነገር የለም። ለህዝብ ስል ነው ወደዚህ ሰላም ስምምነት የገባሁት የሚለው የትግራይ መንግስትም አብዛኛው ህዝቡ በወራሪ እየተጨፈጨፈ በቀጠለበትና አንዳንድም የሰላም ስምምነቱ አንቀጾች በይፋ በተጣሱበት የትግራይ ህዝብን ጥቅም አስከብራለሁ የሚለው የተለመደ ፕሮፓጋንዳ ከመንዛት ውጪ ጫና አድርጎ በህዝቡ ላይ ለተከታታይ 30 ቀናት በህዝቡ እየደረሱ ያሉ ግፎችን ለማስቆም አልቻለም። የሰላም ስምምነቱም በተስፋና ስጋትና ተቃውሞ ታጅቦ ቀጥሏል። የትግራይ ሰራዊቱም ወደ ካምፕ መግባት ጀምሯል። በመስዋዕትነት የተገኙትና አሁን ላይ ለመከላከያ የሚረከቡትም ከባድ መሳሪያዎች ወደ አንድ ቦታ እየተሰበሰቡና ትጥቅ ሙሉ በሙሉ ለመፍታት ዝግጅታቸውን እንደጨረሱ ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች ለዛሬ ለእናንተ ይሆናል ያለውን ትንታኔ በዚህ ያበቃን። መልካም ቆይታም